አንድ ደቂቃ ተንበርክከን አንድ ደቂቃ እንጸልይ። ጌታ ሆይ እንዲያላችሁ ጸልይሽ በደሌን አልፈስራ ጧት እየጸለይኩ እንደሚል ቃል ይመጣ ነበር እጄን ባንቺ ላይ አመጣለሁ ዝገትሽን አጥባለሁ ቆርቆሮሽን አሰወግዳለሁ እንዲበሉሽ አንድ ደቂቃ ጸልይ እንዲያ ዝገቴን እጠብ ቆርቆሮዬን አሰወግድ አሁን በሚቀባው ዘይት አንተ ኃይል ይለፍ ስምህን አክብር ኢየሱስ ስምህን አክብር ድካሜን አልፈ አለማመኔን አልፈ ንካኝ በሉት ስውር ጭንገፋ ይቋረጥ ስውር ጭንገፋ ይቋረጥ በሽታ ይቋረጥ መርገም ይቋረጥ ስበሩ ሲከላያችሁ ላይ እጠበኝ በልጅ ደም ምቀባው ዘይት በደሌን ጠርጎ ይለፍ በሽታዬን ጠርጎ ይለፍ ስውሩን ችግሬን ጠርጎ ይለፍ ጸልዩ ሲ ስውሩን ዝገቴን ጠርጎ ይለፍ አባባባባባባሽ ለፈበበበበበበሽ ራባባባባጋሽ ፍራዳላባዶዶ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 
تنس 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 يكزابر كندوي تنس تنس زاري هنن زيتي زو يميوتا اجينجن يمسالي بسولاي كمبري سبر تنبيت بمنا گرو سولاي عدس نگري هون مولد يالچالو سووچ عرقزو كسو سامنت بحالا كور بحالا كولت تور بحالا يملسو اچابي اللباتشو كاچابي نسا يوتو كانسر اللباتشو كاكانسر نسا يوتو راما شاتاقا بابا باي إلوفونا فينيسا فينيسا لفيني مونتو رودولوبوش لا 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 أبا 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 أتلفين بلوت عند ديكا أتلفين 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 بلوت جيتا أبا أبا سمينا كبر بزيقوا ما نم من دمتاونا إملس ما نم من دمتاونا إملس ما نم من دمتاونا إملس بعدونون دا إملس إلا بابا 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 شالا بابا About the heart, about the heart, it would be hallelujah. It would be hallelujah. Any apart with the heart, Jeliba Halahabenas, Elabasadiala. የታመማችሁ ሰዎች እግዚአብሔር ይፈውሳችኋል ዛሬ ማረኝ በሉት ጌታን ማረኝ በሉት በእውነት ጸልያለሁ የትኛውም አይነት የበሽታ ግርግም የኃጢአት ግርግም የእርግማን ግርግም የቀንበር ግርግም ከኢየሱስ ደም የተነሳ ይሰበር ከእንግዲህ ወዲህ ከቶ መርገም አይሆንም ብለዋል በእውነት በሚቀበሉት በዚህ ሰዓት ያንተ ኃይል ይለፍ ያንተ ኃይል ይለፍ ስምህን አክብር ታምራት ይሁንላችሁ መንፈስ ቅዱስ የሞተ ነገር ይነሳ የወደቀ ነገር ይነሳ ጭንገፋ ይቋረጥ በሽታ ይዋረድ በእውነት የሚቀበሉ ሴቶች ያንተ ኃይል ይለፍ ያንተ ክብር ይለፍ ቋጠሮ ይፈታ በእውነት ያንተ ኃይል ይገለጥ እጅ በኢየሱስም ይለፍ አሜን እንዲያለኝ ጌታ ሁለት ነገር ይናገረኛል እሾኩንና መርዙን ዛሬ እነቅላለሁ አለኝ እሾኩንና መርዙን ዛሬ እነቅላለሁ ጤናችሁ ላይ ያለው መርዝ እሾክ እነቅላለሁ ኢኮኖሚያችሁ ላይ ያለው እሾክ መርዝ እነቅላለሁ በኢየሱስ ስም የተነቀለ ይሁን በዚህ ሰዓት ውስጥ ያንተ የመለኮት እሳት ይለፍ አንድ ሰው ጮሆ አሜን ይበል ቁሙስ የተንበረከካችሁላችሁ ሁለት እጆቻችሁን ከፍ አድርጉስ
ጮክ ብላችሁ በምስጋና መለሳለሁ በሉ እስኪ ምርኮዬ ተመልሷል በሉ ጀኔ ነገር ተመልሷል በሉ ጤናዬ ተመልሷል በሉ ፈውሴ ተመልሷል በሉ